አሁን ደግሞ ተማሪዎች ከቤንዚን ጋር የተያያዘ ጥያቄ ነው ይዤላችሁ የቀረብኩት። በእንግሊዘኛ ጥያቄው ምን ይላል? The total cost of filling up your car with gas varies directly with the number of liters of gasoline you are purchasing. If a liter of gas costs $2.25, how many liters could you purchase for $18? ይሄ በአማርኛ ሲተረጎም የመኪናችሁን ታንከር እንግዲህ ለመሙላት ማለት ነው። የመኪናችሁን ታንከር በቤንዚን ለመሙላት የሚያስወጣችሁ ወጪ ከቤንዚኑ መጠን ማለትም በሊትር ጋር ዳይሬክትሊ ፕሮፖርሽናል ነው። አንድ ሊትር ቤንዚን $2.25 ወይም $2.25 ማለት ነው። ከሆነ በ$18 ስንት ሊትር ቤንዚን መግዛት ትችላላችሁ ነው የሚለን ጥያቄው። እንግዲህ አሁን ይህንን ጥያቄ ለመስራት በመጀመሪያ የተለያዩ የተሰጡንን መረጃዎች አስተካክለን እናስቀምጥ። ለምሳሌ ያህል ኤክስ ስንት ሊትር እንደገዛን ስንት ሊትር ቤንዚን እንደሆነ የሚገልጽልን variable ነው ወይም ተለዋዋጭ ነው እንበል። ስንት ሊትር ቤንዚን ዋይ ደግሞ ዋጋ ወይም ደግሞ የምናወጣው ወጪ ለይሄንን ቤንዚን ለመግዛት ማለት ነው። ዋጋ ወይም ወጪ ልበለው። አሁን ሌላ የተሰጠን መረጃ ቢኖር የነዚህ ሁለት variable እነዚህ ሁለት የተሰጡን ዋጋዎች ለበላቸው እነዚህ ሁለቱ directly proportional ናቸው። directly proportional ማለት በequation መልኩ ሲጻፍ y እኩል ይሆናል kx አይደለ? k ደግሞ የproportionality እቺ constant ናት ማለት ነው። እና ይሄ በእንደዚህ መልኩ ከተጻፈ ምንድነው የሚነግረን? x ሲጨምር y እንደሚጨምር ነው። ዋይም ሲጨመር ኤክስ እንደሚጨመር ነው። ስለዚህ አንድ ላይ እንደሚሄዱ ነው የሚነግረን ማለት ነው። ምኑ ዳይሬክትሊ ፕሮፖርሽናል የሚለው ጥያቄው ላይ የተሰጠን መረጃ። አሁን ያው ብዙም ብለን ብናስበውም እኮ ትክክል ነው አይደለ? የገዛ ነው የቤንዚን መጠን ሲጨመር የምናወጣውም ዋጋ ወይም የምናወጣው ወጪ ወይም ደግሞ የቤንዚኑ ዋጋም ይጨመራል አይደለ? ብዙ ቤንዚን ስንገዛ ብዙ እንከፍላለን። ያው ኬ የምትነግረን ኤክስ በሆነ መጠን ያህል ሲጨምር ዋይ እንዴት አድርጎ እንደሚጨምር ነው፣ በምን ያህል እንደሚጨምር ነው። ስለዚህ የኬን ዋጋ መፈለግ ይኖርብናል ማለት ነው። በነገራችን ላይ ይሄ እንደዚህ አይነት ጥያቄ በብዙ ዘዴዎች ሊፈታ ይችላል። ነገር ግን አሁን ስለ ዳይሬክት ፕሮፖርሽናሊቲ እየተማርን ስለሆነ በዚህ ሁኔታ ይህንን ጥያቄ ለመመለስ ሞከርን እንጂ አሁን የኬን ዋጋ ለመፈለግ እንሞክር። ኤክስ በሆነ ሊትር ሲጨምር ኬ ይወስነዋል ዋይ ወይም ደግሞ ዋጋው በምን ያህል እንደሚጨምር። ስለዚህ የኬን ዋጋ ለመፈለግ ሲባል የተሰጡንን መረጃዎች እንደገና እኔ ምን ይላል እዚህ ጋር? አንድ ሊትር ቤንዚን $2.25 ነው። ስለዚህ ኤክስ አንድ ሲሆን አንድ ሊትር ማለት ነው፣ ኤክስ አንድ ሊትር ሲሆን ዋይ ወይም የምንከፍለው ዋጋ ወይም ደግሞ የምናወጣው ወጪ $2.25 ነው። ስለዚህ በዚህ ሰዓት $2.25 ነው ዶላር ልበለው። ስለዚህ በዚሁ መሰረት እንዴት ይሄንን ተጠቅመን ማለት ነው በዚሁ መሰረት የኬን ዋጋ ለማግኘት እንሞክር። ቦታ እንዲበቃኝ ትንሽ ላሳንሰው ይሄንን እና ከፍል አድርገው። እንግዲህ በዋይ ፋንታ 2.25 ብናደርግ ምክንያቱም ያው ጥያቄው ራሱ የነገረን ነው ይሄ። በዋይ ፋንታ 2.25 ብናደርግ ኬን ምን እንደሆነች አናቅም፣ ስለዚህ እሷን ራሷን ቁጭ እናደርጋት። ኤክስ ደግሞ አንድ ሊትር ናት፣ ስለዚህ አንድ ብለን እንጻፍ። አሁን የኬን ዋጋ ማግኘት አንችልም። አንድ ጊዜ ኬ ያው ኬ ማለት ነው። ስለዚህ ኬ እኩል ይሆናል 2.25 አይደለ? ስለዚህ ከዚሁ አወቅን የኬ ዋጋ ምን እንደሆነ።
سلزي أهون يكين واغا سلاوكن ሁሉም ቢሆን የኬ ዋጋ በዚህ ጥያቄ ላይ አትለወጥ የዋይና የኤክስ ዋጋም ቢለዋወጥ የኬ ዋጋ ግን አይለዋወጥ ምክንያቱም ኬ ኮንስታንት ናት አይደለ እንደፈለገች አትቀያየርም ስለዚህ ይሄንን እኩልታችንን እንዲያደርገን ለነጽፈው እንችላለን በፊት ዋይ ኢኳልስ ዋይ እኩል ይሆናል ኬ ጊዜ ኤክስ አይደለ በዛ ፋንታ y እኩል ይሆናል 2.25 ጊዜ x ማለት እንችላለን ማለት ነው አሁን ወደ ተጠየቅነው ጥያቄ እንመለስ ምን ይለናል በ18 ዶላር ስንት ሊትር ቤንዚን መግዛት ትችላላችሁ ነው የተባለው y እንግዲህ ዋጋውን ነው ወይም ወጪውን ነው የሚነግረን ስለዚህ ጥያቄው ይሰጣል 18 ዶላር እንደሆነ ነው ስለዚህ በy ፋንታ 18 ላደርገው እኩል ይሆናል ጂ 2.25 አትቀየርም እና የተጠየቀው ምንድነው ስንት ሊትር ቤንዚን መግዛት ትችላላችሁ ነው ያው ኤክስ ደግሞ ያው ስንት ሊትር ቤንዚን እንደሆነ የምትገልጽልን ቬሪየብል ናት ስለዚህ ኤክስን እዚህ ጋር እናስቀምጥና ኤክስን ነው የምንፈልገው ማለት ነው የኤክስን ዋጋ ነው የምንፈልገው ማለት ነው እንደማንኛውም ጊዜ ይሄንን ኢኳሽን በማስላት የኤክስን ዋጋ መፈለግ እንችላለን ማለት ነው ይሄንን ከፍል አድርገው ቦታ እንዲበቃን ከዛ ያው ኤክስን ለብቻው ለማስቀረት ሲባል በቀኝ በኩል በ2.25 አካፍላለሁ በግራ በኩልም 2.25 አካፍላለሁ ስለዚህ እነዚህ ይጣፉና እንደፈለኩት ሁሉ x ለብቻዋ ተቀራለች ከዛ 18 ሲካፈል ለ2.25 ምንድነው ይለናል እንግዲህ እቺኛውን ስሌት በራሳችሁ መስራት ትችላላችሁ ግን እኛ ለማስላት እንደዚህ ማድረግም እንችላለን 2.25 ማለት 2 እና 2 ከሩብ ማለት አይደለ ወይም 2 ከ1 አራተኛ ይሄ በድብልቅ ቁጥር ወይም በሚክስድ ነምበር አጻጻፍ ሲጻፍ ማለት ነው አይደለ እና ይሄኛውን ደግሞ ወደ improper fraction ወይም ህገወጥ ክፍልፋይ ነው የሚባለው ህግ አይደለ እኔ እፈራሳውት እኔ በሱ መልኩ እናደርገን እንችላለን እንዴት አድርገን ነው የምናደርገው 4 ጊዜ 2 8 8 ጊዜ 8 ሲደመር 1 9 9 ሲካፈል ለ4 ይሄና ይሄ እኩል ናቸው አይደል 2.25 እና 9 ሲካፈል ለ4 ወይም 9/4 አንድ አይነት ቁጥሮች ናቸው ስለዚህ አሁን 18 ሲካፈል ለ9 ሲካፈል ለ4 ነው የሚለን ስለዚህ ይሄንን እንደዚህ አድርጌ ልጽፈው እችላለሁ 18 ሲካፈል ለ9 ሲካፈል ለ4 አይደለም በጣም ጥሩ ይሄ ማለት ምን ማለት ነው አሁንም ቦታዬን ላስተካክል ቦታ ያነሰኝ ተቸገርኩኮ ይሄ ማለት 18 ሲባዛ በ4 ከ9 ማለት አይደለ ከዛ በዚህ ጊዜ በ9 ባካፍል 2 ይቀርኛል 2 ጊዜ 4 8 ስለዚህ የኤክስ ዋጋ 8 ሊትር ነው ማለት ነው እዚች ጋር 8 ብዬ ልጻፍ ስለዚህ ወደ ጥያቄያችን እንመለስና ምንድነው የጠየቀን ጥያቄው በ18 ዶላር ስንት ሊትር ቤንዚን መግዛት ትችላላችሁ ነው የተባለው እኛም 8 ሊትር ቤንዚን ብለን መልሰናል እዚህ ጋር አይደል እዚህ ጋር 8 ሊትር ቤንዚን ወይም x እኩል ይሆናል 8 ብለን መልሰናል